እነሆ መቆያ በመቆያችን እናቆያችሁ። የእስራኤል ኒውክለር ቦምብ መዘዝ። እስራኤል ዜጎቼን ገድሎ ያገተብኝን ሐማስን እቀጣለሁ ብላ በአየር ኃይሏ የጋዛን ምድር በእቶን እሳት በምትለበልብበት፣ ፍልስጤማውያንን በምትፈጅበት፣ ሕንፃዎችን በምትገለባበጥበት ወቅት የባህል ሚኒስትሯ የተናገሩት ንግግር የእስራኤልን መንግሥት ክፉኛ ቈጠቈጠው። የባህል ሚኒስትሩ ነገሩ ከከፋ እስራኤል የኒውክለር ቦምብ ለመጣል የምትችል ሀገር ናት ብለው መናገራቸው በአገራቸው ሹማምንት ዘንድ ግሳጼ አስከትሎባቸዋል። ከሚኒስትርነታቸውም ታግደዋል። ምክንያቱም እስራኤል የኒውክለር ቦምብ ባለቤትነቷን ነገር በሆዷ አምቃ የምትጠብቀው ከፍተኛ ምስጢር በመሆኑ ነው። ንግግራቸው የእስራኤል መንግሥት የአዋጁን በጆሮ እንዲሆን ስለፈለገ እንጂ ሰው የማያውቀው ምስጢር ሆኖ አይደለም። እስራኤል የኒውክለር ቦምብና የአቶሚክ ቦምብ ባለቤት መሆኗ አገር አውርቶ አውቆት ከጨረሰ ዓመታት ተቆጥረዋል። የእስራኤልን የኒውክለር ቦምብ ባለቤትነት አናውቅም እያሉ አይኔን ግንባር ያድርገው እያሉ የሚምሉትንና የሚገዘቱትን የእስራኤል ሹማምንት ማንም አያምናቸው። ወታደሮቿም፣ የመንግሥት ሠራተኞቿም፣ ሕዝቦቿ ጭምር እንዳላወቁ ሆነው በግንባራቸው ይጠቋቆማሉ እንጂ እስራኤል የአቶሚክ ቦምብ ባለቤት ናት ብለው ለመናገር አይቃጡም። ታላቅ ምስጢራቸው ነው። እንኳንስ እነሱ ሊናገሩት ዜጋቸው ሳት ብሎት ከጠቀሰ እንደ ሀገር ከዳተኛ እየቆጠሩ ያዋክቡታል። እስካሁን እስራኤል የኒውክለር ቦምብ አለኝ ብላ አታውቅም። ቢጠይቋትም ዝምታ ነው መልሴ ትላለች እንጂ አለኝ ብላ በፍጹም አታውቅም። የባህል ሚኒስትሩም ሀገር ያወቀውን ጉዳይ ቢናገሩት ምስጢር እንዳባከኑ ስላልቆጠሩት ይሆናል የማስፈራሪያ ንግግር ማዳመቂያ ያደረጉት። የቱርኩ ፕሬዝዳንት ጣይብ ኤርዶጋን የእስራኤልን የጋዛ ጥቃት ነቅፈው እስራኤልን አሸባሪ ሀገር ብለው በጠሩበት ንግግራቸው እዚህ ሆኜ ናታንያሁን እጠይቅሃለሁ፣ የአቶሚክ ቦምብ አለህ ወይስ የለህም? ካለህ ይፋ አድርገው፣ ግን አትችልም። እስራኤል ሆይ የኒውክለር ቦምብ አለሽ፣ የአቶሚክ ቦምብ ባለቤት መሆንሽንም እናውቃለን ብለዋል። እስራኤል የኒውክለር ቦምብ መታጠቋን የሚደብቁላት ሹሞቿና ዜጎቿ እንጂ በፎቶግራፍ በተደገፈ ማስረጃ በኒውክለር ጣቢያዋ ይሠራ የነበረ እስራኤላዊ ቴክኒሽያን በጋዜጣ ይፋ ካደረገው 37 ዓመታት አልፈዋል። የእንግሊዙ ሰንደይ ታይምስ ጋዜጣ የኒውክለር ጣቢያው ያለበትን ቦታ ጭምር በፎቶግራፍ አስደግፎ ካተመው 3 አስርታት አልፈዋል። እስራኤል ባለ በሌላ ኃይሏ በከፍተኛ ምስጢር የምትጠብቀውን የኒውክለር ግንባታ ሰንደይ ታይምስ ብዙ ሳይወጣና ሳይወርድ የቢሮው ድረስ መረጃው ደረሰው። በጓዳ የሸሸገውን ምስጢር አደባባይ የወጣበት የእስራኤል መንግሥት ከፍተኛ ውጥረት ውስጥ ገባ። ሞሳድ ምስጢሩን የዘከዘከውን ዜጋውን ለማግኘት በፍጥነት ተንቀሳቀሰ። ያንን የጊዜውን የእስራኤል ከፍተኛ ምስጢር ለዓለም አሳውቁ። በዚህም ብዙ ዋጋ የከፈለው እስራኤላዊው ሞርዶካይ ቫኑኑ ይባላል። ሞርዶካይ ቫኑኑ ተራቀቅን የሚሉ የስለላ ተቋሞች እንኳ ያልደረሱበትን ደርሰውበትም ቢሆን ለማረጋገጥ የተቸገሩበትን የእስራኤል የኒውክለር ቦምብ ግንባታ ይፋ ያደረገው ለሌሎች ሀገሮች የሚሰልል ሆኖ አይደለም። ምስጢር በመሸጥ ገንዘብ ለማግኘትም አይደለም። ምስጢሩን ለማጋለጥ የፈለገው ለራሱ መርህ ተገዥ መሆኑ እንዳለበት ስላመነ ብቻ ነው። እስራኤል የኒውክለር ቦምብ ባለቤት ከሆነች ከአረቦችና ከፍልስጤማውያን ጋር የሰላም ድርድር ለማድረግ እግሯን እንድትጎትት ያደርጋታል ብሎ ስላመነ ነው። በዓለም ላይ የኒውክለር የጦር መሳሪያ ቅነሳ አስፈላጊነቱንም ያምንበት ስለነበር አዳዲስ የኒውክለር አምራቾች እያቆጠቆጡ የአካባቢ ስጋት እንዳይሆኑም ስለሚያምን ነው። ስለዚህ በአጋጣሚ እጁ ላይ የገባውን ምስጢር በአደባባይ አሰጣው። ፍላጎቱም ይኸው ብቻ ነበር። በዚህ ድርጊቱ ብዙ ዋጋ ከፈለ። በሞሳድ ወኪሎች ታፈነ።
ተመረመረ፣ በፍርድ ቤት እስራት ተጣለበት። አሁን ድረስም በገደብ የሚኖር ሆኗል። ሞርዶካይ ቫኑኑ ከይሁዲ ወላጆቹ የተወለደውና እስከ 10 ዓመቱም ያደገው ሞሮኮ ነው። እንደ ሌሎች አረብ ሀገሮች ሁሉ በሞሮኮም ጸረ ሴማዊ እንቅስቃሴ ሲበረታ አባቱ ግሮሰሪውን ሸጦ ወደ እስራኤል ሄደ። ያን ጊዜ የ10 ዓመት ልደት በዓሉን ያከበረው ቫኑኑም በእስራኤል በረሃማዋ ቤርሸባ ነዋሪ ሆነ። በወላጆቹ ፍላጎት ከመደበኛ ትምህርቱ ጎን የይሁዲ ሃይማኖትን አጥንቷል። በትምህርቱ ጎበዝና ፈጣን ተማሪ እንደነበረም ይነገርለታል። በሁለተኛ ደረጃ ትምህርቱ ወቅት በይሁዲ እምነቱ ለመቀጠል አልፈለገም፣ ግን ወላጆቹን ላለማስቀየም የሆዱን በሆዱ ይዞ በዝምታ ከረመ። የሁለተኛ ደረጃ ትምህርቱን እንደጨረሰ በእስራኤል የአየር ኃይል ለመቀጠርም ተፈተነ፣ ግን አልቀናው። በዚያ ፈንታ የመሐንዲስ ክፍል ባልደረባ አድርገው ቀጠሩት። በ1965 በእስራኤልና በግብፅ ጦርነት በጎላንም ጦርነት ከተሳተፈ በኋላ በወታደሩ ተቋም መቆየት አልፈለገም። ሥራውን ትቶ ዩኒቨርሲቲ ገባ። ዩኒቨርሲቲም ትምህርቱን ሳይጨርስ ተወና በናጊቭ የኒውክለር ጥናት ምርምር ተቋም ለመቀጠር አመለከተ። የእስራኤል የኒውክለር ጥናትና ምርምር ማዕከል በናጊቭ በረሃ ጭር ባለና ሰዋራ ቦታ የተመሠረተው በ1960ዎቹ ጀምሮ መሆኑን እንጠረጥራለን የሚሉ የስለላ ድርጅቶች ነበሩ። እስራኤል ግን ለተቋሙ የተለያየ ሽፋን እየሰጠች ሰውራው ቆይታለች። በበረሃ ውስጥ የገነባችው በመሆኑ አልፎ ሕያጅ ሊያየው አይችልም። ወደ ማዕከሉም እንኳን ሰው ወፍ ዝር እንዳይል የጠነከረ ጥበቃ ይደረጋል። ቫኑኑ በዚያ ማዕከል መቀጠሩ ከፍ ያለ ደመወዝ ሊያስገኝለት እንደሚችል የሰማው ከወንድሙ ነበር። የቫኑኑን ማመልከቻ የተቀበለውም የኒውክለር ጥናትና ምርምር ማዕከል የረዘመና የጠባውን ጡት ሳይቀር የሚያስታውስ ቃለ መጠይቅ አደረገለት። ምንጊዜም በከፍተኛ ምስጢር በሚያዙ ተቋሞች ለስለላና ለመሪዎች ጥበቃ የሚቀጠሩ የረዘመ ቃለ መጠይቅ ይጠብቃቸዋል። በድብቅ ወላጆቻቸውና ጓደኞቻቸው እነማን እንደሆኑ ይሰለላሉ፣ ይጠየቃሉ። ፍላጎቱ፣ አስተሳሰቡ፣ ባህሪው ይጠናል። ቫኑኑም በእነዚያ ሁሉ ማንጠሪያዎች አልፎ ግዴታዎቹ ማንኛውንም የማዕከሉን ምስጢር አሳልፎ እንዳይሰጥ 5 ዓመታት ድረስ ማንኛዎቹንም የአረብ ሀገሮች ወይም ኮሚኒስታዊ ሀገሮችን እንዳይጎበኝ ግዴታ ተጥሎበታል። ቫኑኑ በሁሉም ብቁ ሆኖ በመገኘቱ የኒውክለር ጣቢያው ቴክኒሽያን ሆኖ እንዲሠራ ተመደበ። እንደ ተመኘውም ከፍተኛ ተከፋይ ሆነና የተመቸ ኑሮ ማጣጣም ጀመረ። ለተመደበበት ሥራ ትጉህ ሆኖ በመገኘቱም መኪናና የስልክ አበልት ተቆረጠለት፣ ግን አበሉን ለመቀበል አልፈቀደም። የወንድሙን አሮጌ መኪና እየነዳ በወላጆቹ ስልክ እየተጠቀመ እንደሚቆይ አስታወቀ። ይህ አቋሙ አልተወደደለትም። በሞሳድ የምስጢራዊ ጥበቃ በሚጠበቀው የኒውክለር ማዕከል የሚሠራ ሠራተኛ የተፈቀደለትን ገንዘብ አልፈልግም ሲል ምን ማለት ፈልጎ ነው የሚል የጥንቃቄ ጥያቄ ያስከትላል። ቫኑኑ ምንም እንኳን በሥራው የተመረጠና የተወደደ ቢሆንም በአንዳንድ ባሕሪዎቹና አመለካከቱ ለማዕከሉ ኃላፊዎች የተመቸ አልሆነም። በተቀጠረ 2 ዓመቱ በአውሮፓና በተለያዩ ከተሞችን ጎብኝቶ ተመለሰ። ከ3 ወራት በኋላም ወደ አሜሪካ ሄደ። ጉዞው በቀጥታ ወደ አሜሪካ መሆን ሲገባው በአየርላንድ በኩል አድርጎ ነበር ሄደው። በውሉ መሠረት በቀጥታ ወደ አሜሪካ መብረር ነበረበት እንጂ መሸጋገሪያ ሀገር ማረፍ አልነበረበትም። ያንን ጥፋቱ ለጊዜው ታለፈለት እንጂ ለዲሲፕሊን ኮሚቴ እንዲመራ ተደርጎ ነበር። የቫኑኑ የፖለቲካ አመለካከትም የኒውክለር ጣቢያው አስተማማኝ ሠራተኛን አድርገው እንዳይመለከቱት አድርጓቸዋል። አንዳንዶቹን የእስራኤል መንግሥት ፖሊሲዎች በይፋ ይተቻል። ለምሳሌ በ1976 እስራኤል በሊባኖስ ላይ የከፈተችውን ዘመቻ ተቃውሟል። እንደ ተጠባባቂ ኃይል አባልነቱ ለዘመቻው እንዲሰለፍ ጥሪ ሲተላለፍለትም በውጊያ አልሰለፍም፣ በምግብ አብሳይነት ግዳጅን እወጣለሁ አለ። ለአረብ እስራኤላውያን እኩል መብት እንዲኖራቸው ፍላጎት ብቻ ሳይሆን ቅስቀሳ ማድረጉም ተሰምቶበታል። ከበርካታ የአረብ ተማሪዎች ጋርም ይወዳጃል፣ ይወያያል። ከፍልስጤም ነፃ አውጪ ድርጅት ደጋፊ ከሆኑ ተማሪዎችም ጋር ሳይቀር በይፋ ይገናኛል።
የሰላም እንቅስቃሴ ለሚባል ቡድንም ድጋፍ ነበረው። ይህ ለእስራኤሉ የስለላ ድርጅት አስጊ የሆነ ጥርጣሬ አሳደረበት። ሞርዶካይ ባኑኑ በእስራኤላውያን መካከልም ልዩነት መደረጉ ከፍ ያለ ቅሬታ አሳድሮበታል። ከሰሜን አፍሪካ የሄደው ባኑኑ ከአውሮፓ ከመጡት ይሁዳውያን እኩል ባለመታየቱ የመንግሥቱን ፖሊሲ ብቻ ሳይሆን ሃይማኖቱንም እንዲጠራጠረው አደረገው። ጀሩሳሌም ፖስት እንደዘገበው ከሆነ ከአውሮፓ የመጡት ይሁዳውያን የሚፈጥሩት ተጽዕኖ ሌሎቹን ይደፍቃል የሚል ቅሬታው ጸረ ይሁዲና ጸረ እስራኤል ስሜቱን እንዲያቆጠቁጥበት አድርጓል። በናጊብ የኒውክለር ማዕከል የተገኘው ፋይሉም አስተያየቱ ወደ አረቦች አዘነበለና ግራ ዘመም አመለካከት ያለው ነው ተብሎ ተመዝግቧል። እግር በእግር እየተከታተለ የሚያጠናው የሽን ቤት የሀገር ውስጥ ደህንነት መስሪያ ቤት በአመለካከቱ ላይ ከአንድም ሁለት ጊዜ የምርመራ ጥያቄ አድርጎለታል። ከእስራኤላውያን አረቦች ጋር ስላለው ግንኙነትም ጓደኛው እንዲሰልለው ተክሎበታል። በዚህ ምክንያት ከፍተኛ ምስጢራዊነት ካለው የሥራ ምድቡ ወደ ሌላም መደቡት። ባኑኑ እስራኤል ከፍልስጤማውያንና አረቦች ጋር ወደ ሰላም መምጣት አለባት የሚለውን አስተያየቱን አጎልብቶታል። የአረብ እስራኤላውያንን እኩል አለመታየት የፖሊሲ ብልሽት ነው ብሎ የሚያምነው ባኑኑ የሚሠራበት የኒውክለር ጥናት ማዕከልም ለእስራኤል የልብ ልብ ሰጥቶ ለሰላም ድርድር እንዳትተጋ ያደርጋታል የሚል እምነት አሳድሮበታል። ጎረቤት ሀገሮች ቀርቶ ከጥቂት ቁልፍ ሰዎች በስተቀር የእስራኤል ፓርላማም የፖለቲካ ፓርቲዎችና የካቢኔ አባላት ጭምር የማያውቁትን የኒውክለር የጦር መሣሪያ ግንባታ ይፋ መሆን አለበት ብሎም ለራሱ ወሰነ። ስለዚህ የጣቢያውን የማምረቻ አካላት ለመቅረጽ በድብቅ ካሜራ ወደ ማዕከሉ አስገባ። 57 የተለያዩ ፎቶግራፎችንም አነሳ። I sacrificed my freedom because I knew if I will not do it, no one else will do it. የሁት ጣይን መስዋዕት ለማድረግ የወሰንኩት ይህንን እኔ ካላጋለጥኩት ማንም ሊያደርገው ስለማይችል ነው። ስለ እስራኤል ኒውክለር ምስጢር ለዓለም ያጋለጥኩት ማንም ሰው እዚያ ስለሚሰራው የሚናገር ወይንም መረጃ የሚያቀብል ባለመኖሩ ነው። በስራ መደቡ ያልተስማማው በእስራኤል የኒውክለር ፖሊሲም የማያምነው ቫኑኑ ስራውን ለቀቀ። ቀድሞ እንደሚያደርገው የተለያዩ የሩቅ ምስራቅ ሀገሮችን ለመጎብኘት እስራኤልን ለቆ ወጣ። በግሪክ፣ በታይላንድ፣ በኔፓል የጉብኝት ፕሮግራሙን እንዳጠናቀቀ ወደ አውስትራሊያ ሲድኒ በረረ። ቫኑኑ መኖሪያውን በሲድኒ ለማድረግ ወስኖ ነበር። በሲድኒ በሚገኘው የመንዚሳ ሆቴል የሳህን አጣቢነት ሥራ እየሠራ ራሱን ዝቅ አድርጎ መኖር ጀመረ። ሃይማኖቱንም ወደ ኢቫንጀሊካን ክርስቲያንነት ለወጠ። ያ በሳህን አጣቢነት የተቀጠረ ሰው ግን መካከለኛው ምስራቅንና አውሮፓን የሚያነቃንቅ ከፍተኛ ምስጢር እንደያዘ ማንም አላወቀም። እነዚያ ፎቶግራፎች ከፍተኛ ገቢ እንደሚያስገኙለትና የተንደላቀቀ ኑሮ እንዲኖረው የሚያደርጉ መሆኑንም ያውቃል። ግን ለጊዜው ጎንበስ ብሎ ማሳለፍን መረጠ። ቫኑኑ ፎቶግራፎቹንና መረጃዎቹን በጋዜጣ ለማሳተም ወሰነ። በዚያን ጊዜ ኦስካር ጉሬሮ የተባለ ኮሎምቢያዊ የፍሪላንስ ጋዜጠኛ ተዋውቆ ወዳጆች ሆነዋል። የመጠራጠርና የያዛቸው መረጃዎች በወጥመድ ሊተበትቡት እንደሚችሉ ያልገመተው ቫኑኑ ምስጢሩን ለጉሬሮ አካፈለው። እንዲህ አይነቱማ መረጃ ከ1 ሚሊዮን ዶላር በላይ ያስገኝልሃል ብሎ አበረታታው። አገናኙም ሆኖ ጋዜጦችን ጠያየቀለት። አውስትራሊያ ያለው የኒውስ ዊክ ወኪል አልተቀበለው። የለንደኑ ሰንደይ ታይምስ ግን በአድናቆት ተቀብሎ ቫኑኑን አገኘው። ጉሬሮ ከሱ ተለይቶ ሌላ ጥቅም ለማግኘት ፈልጎ ኖሯል። ስለዚህ ከዳው። በሲድኒ ላለው የእስራኤል ኤምባሲ ሄዶ ሀገራችሁን የከዳ ሰው ጠቁማችኋለሁና ክፈሉኝ አላቸው። ጥቂት ፎቶግራፎችንም ጭምር ሰጣቸው። ይህን መረጃ ያገኘው የእስራኤል ኤምባሲ ፎቶግራፎቹን ቴላቪቭ ወደሚገኘው የሽን ቤት የደህንነት መስሪያ ቤት ላከው። ሁለት የሽን ቤት ሰላዎች ቤርሻቤህ ወደሚገኘው የቫኑኑ ወንድም ቤት ደረሱ። ወንድሙ ሲድኒ መሆኑንና ሊያደርገው የጀመረውን ክህደት ነግረው ምስጢሩን እንዳይናገር እንዲያስጠነቅቀው ነገሩት። ሞሳድና ሽን ቤት እርሱን ለማጥመድ እየተንቀሳቀሱ ነበር። ቫኑኑ ግን ይህን ሁሉ አያውቅም። ጓደኛው እንደ ከዳውም አያውቅም።
የሰንዳይ ታይምሱ ጋዜጠኛ ፒተር ሁናም ቫኑኑን አግኝቶ ስለያዘው ምስጢራዊ መረጃ አነጋገረው። ከጥቂት ቀናት በኋላም ሁለቱም ወደ ዋናው መስሪያ ቤት ለንደን በረሩ። ሰንዳይ ታይምስ ጋዜጣ የደረሰው መረጃ የሚያዋጓው ቢሆንም ስለ ትክክለኛነቱ ማጣራት ነበረበት። በጋዜጠኝነት ስነ ምግባር የሚመሩ ጋዜጠኞች የደረሳቸውን መረጃ ሁሉ ተስገብግበው ለሕዝብ አያደርሱትም፣ በግራ ቀኝ ያጣራሉ። የሰንዳይ ታይምስ ጋዜጣም ፎቶግራፎቹ በእርግጥ የኒውክለር ቦምብ ለማምረት የሚያስችሉ ግብአቶችን የሚያሳዩ ናቸው የሚለውን ማጣራት ነበረበት። ስለዚህ የኒውክለር የጦር መሳሪያ ኤክስፐርት ወደ ሆኑ ሁለት ባለሙያዎች ላከው። ሁለቱም ባለሙያዎች የቫኑኑ ቃለ መጠይቅም ሆነ ፎቶግራፎቹ የኒውክለር ቦምብ ለማምረት የሚያስችሉ መሆናቸውን አረጋገጡ። ባዩት መረጃም እስራኤል እስከዚያን ጊዜ ድረስ 150 የኒውክለር የጦር መሳሪያ አምርታ ሊሆን እንደሚችል ግምታቸውን ሰጡ። ጋዜጣው በዚህ አላበቃም። ወደ እስራኤል ሪፖርተር ልኮ ስለ ቫኑኑ በኒውክለር ተቋሙ ይሠራ እንደነበረ እንዲያረጋግጡ ላከ። ሰንዳይ ታይምስን ሁሉ የሚያደርገው የደረሰው መረጃ ከፍተኛ በመሆኑ ከፍተኛ ጥንቃቄ እንዲያደርግ ስለሚያስገድደው ነው። ሪፖርተሩ ቫኑኑ በተማረበት ዩኒቨርሲቲ በሚኖርበትም አካባቢ ተዘዋውሮ ያገኛቸውን ጠይቆ የተናገረው ሁሉ እውነት መሆኑን አረጋገጠ። ሰንዳይ ታይምስ በቫኑኑ ደህንነት ስጋት ገባው። ያን የመሰለ ምስጢር ሊያጋልጥ የሚፈልግ ዜጋዋን እስራኤል ዝም ብላ ትመለከታለች ብሎ አላመነም። ስለዚህ ከያዘው ሆቴል አስለቅቆ ከማይታወቅ ቦታ አሳረፈው። ከማንም ጋር እንዳይነጋገር በጥንቃቄ ራሱን ሰብስቦ እንዲኖር መከረው። የእስራኤሉ ሞሳድ ብቻ ሳይሆን የእንግሊዙም የጸጥታ መስሪያ ቤት ሊከታተሉት እንደሚችሉ ተነግሮታል። ቫኑኑ ግን ብዙም የሚያስጨንቀው አልነበረም። አንድ ቀን ሰንዳይ ታይምስ ከመደበለት ጋዜጠኛ ጋር ሲዘዋወር በድንገት የቀድሞ የትምህርት ቤት ጓደኛውን ዩራም ባዛክን ከሴት ጓደኛው ጋር ያገኘዋል። እንደ ልጅነት ጓደኞች ሁሉ ተቃቅፈው ተሳሳሙ፣ ሰላምታ ተለዋወጡ። የልጅነት ጊዜያቸውን ትዝታ ለመነጋገርም ለማታ እንዲገናኙ ቀጠሮ ያዙ። በምሽቱ ጨዋታቸው ባዛክ ስለ እስራኤል የመከላከያ ፖሊሲ ያለውን አስተያየት ቫኑኑን ይጠይቀዋል። ቫኑኑ ሳይጠራጠር የኒውክለር ጦር መሳሪያ እንደምታመርት ለማጋለጥ መፈለጉን ይነግረዋል። ያን ጊዜ አብራው ያለችው የሰንደይ ታይምስ ሪፖርተር ወሬውን እንዲያቆም በጉልበቴ ጠቅ አደረግኩ ትላለች። ባዛክ ተናደደበት። እንዴት እንዲህ ያለ የክደት ሥራ ትሠራለህ ብሎም ነቀፈው። በዚያው ተለያዩ። ያ ጓደኛው ባዛክ ግን ለእሱ መሰለው እንጂ በድንገት ያገኘው አልነበረም። ጓደኛው ምስጢሩን እንዳያወጣ እንዲያስጠነቅቀው ሞሳድ የላከው ወኪሉ ነበር። ሞሳድ ከሲድኒ ጀምሮ በቫኑኑ ላይ ጆፌውን ጥሎ ተከታተለው። ለንደን ከደረሰበት ጊዜ ጀምሮም በሚያርፍበትም ሆቴል የሚሄድበትንም ቦታ የሞሳድ አባሎች ያንዣብቡበታል። ለሞሳድ ችግር የሆነበት በእንግሊዝ ምድር ቫኑኑ ላይ አደጋ ቢጥል ከጠቅላይ ሚኒስትሯ ማርጋሪት ታቸር ጋር ለመላተም የእስራኤል መንግሥት ስለማይፈልግ ነው። ስለዚህ ቫኑኑ በራሱ ፍላጎት ወደ ሌላ ሀገር የሚሄድበትን ዘዴ አውጠነጠነ። ቫኑኑ ብቸኛነት እንደሚሰማው፣ የሴት ጓደኛም እንደሚፈልግ ተረድቷል። ለሴት ጓደኛም ልቡ የተከፈተና አጥብቆም እንደሚወድ ተገንዝቧል። ስለዚህ ቼሪል ቬንቶቭን ለዚያ ግዳጅ አዘጋጃት። ቬንቶቭ ፍልቅልቅና ቆንጆ ወጣት ናት። አንድ ቀን ቫኑኑ በመንገድ ሲሄድ ያችን ቆንጆ በአጋጣሚ አያት። ከተማውን የምትጎበኝ ጎብኝ ይመስለዋለች። ቫኑኑ ሲያት ደስ አለችው። የሰላምታ ቅድሚያውን ወስዶ ተዋወቃት። ፈገግታ ባስጌጠው ውበቷ ሲንዲ ነኝ ብላ ተዋወቀችው። ከአሜሪካ ለጉብኝት ለንደን መምጣቷንም ነገረችው። ቫኑኑ የሰንዳይ ታይምስ ኃላፊዎች ራሱን እንዲጠብቅ ከማንም ጋር እንዳይነጋገር የነገሩትን አረሳው። ግን የሚጠራጠረው ራሳቸው ፈልገውት እናነጋግርህ የሚሉትን ነው። ሲንዲ ግን ራሱ ፈልጎ ያነጋገራት በመሆኗ ያስጠረጥራት የሚችል ምክንያት አላገኘባትም። ግን ቫኑኑ አላወቀም እንጂ ፈልጋ ያገኘችውም በደካማ ጎኑ በፈገግታዋ ያጠመደችውም ያነጋገረችውም ሞሳድ የተከለበት ሰላይ ነበረች።
I bought a cigarette and I saw an American woman standing there buying also a cigarette. I look at her, she look at me. We didn't talk. Yes, she looked interesting, in a beautiful woman. My target was to find someone friendly because I was alone. If she had tried to pick me up, then I suspected her. But if I took the initiative, I mean, I'm not suspecting her. I was already in her trap. I bought a cigarette and I saw an American woman standing there buying also a cigarette. I look at her, she look at me. We didn't talk. Yes, she looked interesting, in a beautiful woman. My target was to find someone friendly because I was alone. If she had tried to pick me up, then I suspected her. But if I took the initiative, I mean, I'm not suspecting her. I was already in her trap. Cigara Sigaza and it America with Ziakomanaber. Ayuat, Swamayechi, Yemisab Nagaralat, Konjonat, Wanogbe, Bichenginat Selet Saman, Guardania Magnet of Chanaber. Yefalagachin Swabetonoro, Lemon Viet at Ratnaber. Ginfilago Tunbek Daminate Yotuniselanaberg, Lemeter Magnatilin. ያጠመደችኝ እሷ ሳትሆን እኔ ራሴ ነኝ ወጥመድ ያገባሁት ወደ ቤት ስገባ በሩ ተከፈተና ሁለት ሰዎች ላይ ላይ ሰፈሩብኝ አንደኛው አፌን በእጁ ሲዘኝ ሌላ ሆዴን ሲመታኝ ተዝለፍልፌ ወደቅኩ ሌላ ሴት መጣችና መርፌው ጋችኝ ከዚያ በኋላ ራሴን ሳትኩ ሰንደይ ታይምስ ጋዜጣ መረጃውን ሊያትም ሲል አስተያየቱን እንዲሰጠው በለንደን የሚገኘውን የእስራኤል ኤምባሲ ጠየቀ ስለነዚህ ፎቶግራፎች ምን ታውቃላችሁ ብሎ አሳያቸው የሚሊተሪ አታሼው ውሸት መሆኑን ቫኑኑም በመርመሩ ተቋም ውስጥ ባነስተኛ ክፍል የሚሰራ መሆኑን ነግሮ ሸኘው ቫኑኑና ሲንዲ በሁለትና ሶስት ቀናት ውስጥ በተጣደፈ ፍቅር ውስጥ ሰመጡ አብረው መዋልና ማደር ጀምረዋል ሲንዲ ሌላ እንዳያስብ አድርጋ ቀልቡን ገዝተዋለች እንደማይጠረጥራት አድርጋ ከገዛችውም በኋላ በእንግሊዝ ሀገር እንደልባቸው መሆን እንደማይችሉ እህቷ በመትኖርበት ሮም ግን ሊዝናኑ እንደሚችሉና እህታቸውን ልታስተናግዳቸው እንደምትችል ነገረችው ቫኑኑ ሐሳቧን በደስታ ተቀበለው ቫኑኑ ወደ ሮም ለጥቂት ቀናት ለመዝናናት እንደሚሄድ ለሰንዳይ ታይምስ ጋዜጣ አዘጋጁ ሲነግረው ደስ አላለው ለራስህ ደህንነት ከታተመ በኋላ በትሄድ ይሻላል ሲል መከረው ቫኑኑ ግን የወደዳበት አይነት ሆነበትና መሄድማ መሄድ ነው ብሎ እምቢ አለ አዘጋጁም ቅር ያለው ቢያንስ በቀን ሁለት ጊዜ እንዲደውልለት ቃል አስገባው ጋዜጣው እሁድ ሊታተም ሐሙስ ቫኑኑና ሲንዲ እጅ ለእጅ ተያይዘው የሮም ደስታቸውን እያሰቡ ከለንደን አይሮፕላን ጣቢያ ወደ ሮም በሚበረው አይሮፕላን ተሳፈሩ የሰንደይ ታይምስ ጋዜጠኞች ተጨንቀዋል ጋዜጣውን ሊያትሙ በተዘጋጁበት ወቅት የመረጃ ምንጫቸው ጠፋባቸው ወደ ሮም እንደሚሄድ ነግሯቸው ከተለያዩ በኋላ ስለ እርሱ ምንም መረጃ ማግኘት አልቻሉም ስልክም አልደወለላቸውም በስልክም ደውለው ሊያገኙት አልቻሉም ቫኑኑ እጥግባ ስምጥ ሳይታወቅ ተሰወረ አዘጋጁ ጥርጣሪዎቹን ሁሉ አጋጣጥሞ ሲያያቸው ቫኑኑ ክፉ ጣሪ ደርስበት እንደቻለ ጠረጠረ እርሱ በሌለበት መረጃው መውጣት አለበት ወይስ የለበትም ብለው ዋና አዘጋጁና ጋዜጠኞቹ ተነጋገሩበት በመጨረሻ ባኑኑ የሰጠው መረጃ የተሟላ በመሆኑ መታተም እንዳለበትና ህይወቱን ካደጋ ለመጠበቅም መታተሙ ሊጠቅመው ይችላል ብለው ተስማሙ ስለዚህ መስከረም 22/1976 ዓመተ ምህረት እሁድ ጋዜጣው ከባኑኑ ጋር የተደረገውን ቃለ መጠይቅና የኒኩለር ጦር መሳሪያውን ማምረቻ የሚያሳዩት ፎቶግራፎች ታተመው ተሰራጩ ከመራብ እስከ ምስራቅ የሚያተራምስ ዜና ሆነ እስራኤል ደነገጠች የአካባቢው ሀገሮች እስራኤል የኒኩለር ቦምብ አመርታለች የሚሉትን ጥርጣሬ ወደ ግራም ወደ ቀኝም በማያወላዳ መረጃ ይፋ ሆነ ቫኑኑ አሁንም ድረስ የሚያምንበት ምስጢሩን ያወጣው ህዝቡ ማወቅ ስላለበትና እስራኤልም ለሰላም እንድትሰራ ለማድረግ ብቻ ነው ሐሳብን በነጻ የመግለጽ ህጋዊ መብትም እንዳለው አምኗል ግን የሀገሩ ሹማምንት ብቻ ሳይሆኑ ዜጎች ጭምር የፈጸመው ተግባር የሃከር ክህደት አድርገው ደምድመውበታል
ቫኑንና ሲንዲ በሚል ስም ወደድኩህ ብላ የተዋወቀችው የሞሳዷ ሰራተኛ ሮም ሲደርሱ የህቷ ፍቅረኛ ነኝ አለ ሰው ተቀበላቸው። በፈገግታ ተዋውቆት እህታቸው ወደ ያዘችላቸው አፓርትመንት ሊወስዳቸው መምጣቱን ነገራቸው። ቫኑኑ አልጠረጠረም። ሰውየው በመኪናው አሳፍሮ 40 ኪሎ ሜትር ወደሚርቀው አፓርታማ የሮማን ጎዳና እየሰነጠቀ ወሰዳቸው። ሲንዲም በፍቅሩ የሰከረች እስክትመስል ድረስ ባለማቋረጥ እየሳመችና እያቆላመጠችው ያፍታ ጥርጣሬ እንዳይኖረው ታደርጋለች። ከተያዘላቸው መኖሪያ ሲደርሱ በሩ ተከፈተ። ሲንዲ ፍቅረኛዋ ቀድሞ እንዲገባ በአክብሮት በእጇ ምልክት ሰጠችው። ቫኑኑ ዘው ብሎ ሲገባ የሁለት ያፈረጠሙ ሰዎች እቅፍ ተቀበለው። When I entered the house, the door opened and immediately jumped on me two people. ወደ ቤት ስገባ በሩ ተከፈተና ሁለት ሰዎች ላይ ሰፈሩብኝ። አንደኛው አፌን በእጁ ሲዘኝ፣ ሌላ ሆዴን ሲመታኝ ተዝለፍልፌ ወደቅኩ። ሌላ ሴት መጣችና መርፌ ወጋችኝ። ከዚያ በኋላ ራሴን ሳትኩ። የዚያን ዕለትም የእስራኤል የባህር ኃይል ፈጣን ጀልባ አዘጋጅቶ ለልዩ ተልዕኮ ወደ ላስፔዛ የባህር ዳርቻ እንዲያቀርብ ታዟል። ጀልባው የንግድ እንዲመስል የአረብ ሀገሮች መገናኛዎችን መልእክት ለማደናቀፍ የሚችል ልዩ መሳሪያ እንዲገጠምለት ተደርጓል። ፈጣኑ ጀልባ ከቱርክ ወደ ሃይፋ የሚመለስ መስሎ በድንገት አቅጣጫ ለውጦ ወደ ሮም እንዲሄድና በነፃ የባህር ቀጠና እንዲቆይ ታዟል። ቫኑኑ ራሱን በታፈነበት ቀን ማታ በሮም የእስራኤል ኤምባሲ የተከራየው ቫን መኪና ከአፓርትመንቱ ደረሰ። መኪናው ራሱን የሳተውን ቫኑኑን በስትሬቸር አስተኝቶ ወደ ላስፔጂያ የባህር ዳርቻ ከነፈ። ወደ ፈጣን ጀልባውን ማዛውረው ከስትሬቸሩ ጋር በሰንሰለት አስረው የሞሳድ ወኪሎች እየጠበቁት ወደ እስራኤል ተወሰደ። ከሳምንት በኋላ የእስራኤል መንግሥት የት እንዳለ እኔ የታቃለሁ ይል የነበረውን ሞርዶካይ ቫኑኑን በሀገር ክህደት ወንጀል ጠርጥሮት ማሰሩን ይፋ አደረገ። አስተሳሰሩም ጥብቅ ነበር። ለ23 ሰዓታት ማንንም ሳያገኝ ለብቻው ነበር የሚታሰረው። ቫኑኑ አስተሳሰሩን በመቃወም የረሃብ አድማ እስከ ማድረግ ደርሷል። ከታሰረ 10 ወራት በኋላ ፍርድ ቤት ቀረበ። ጋዜጠኞች እንዲከታተሉ አልተፈቀደላቸውም። ታስሮ ወደ ፍርድ ቤት ሲቀርብ ጮሆ እንዳይናገር የብረት ቆብ ያጠልቁለታል። በዚያው ለመናገር ሲሞክር እንኳ ጠባቂዎቹ የመኪና ሳይረን ይለቃሉ። ወደ እስራኤል ታፍኖ መምጣቱን እንኳን ያሳወቀው ከፍርድ ቤት ውጭ ቆመው ለሚጠባበቁ ጋዜጠኞች በመዳፉ ላይ ጽፎ በመኪናው መስተዋት ስላሳያቸው ነው። ክርክር ተጀመረ። አቃቢ ሕግ ሀገሩን በመክዳት የእስራኤልን ጥቅም አሳልፎ በመስጠት ከፍተኛ ወንጀል ፈጽሟል ሲል ከሰሰው። ሃይማኖቱን መለወጡንም ከዚሁ ጋር አያይዞታል። ቫኑኑ በበኩሉ ሀገሬን አልከዳሁም፣ ለማንም ሀገር መረጃ አላቀበልኩም፣ ያደረግኩት ሕዝቡ የማወቅ መብት ስላለው በመናገር መብቴ ተጠቅሜ ይፋ አደረግኩ እንጂ ክህደት አልፈጸምኩም አለ። ከከፍተኛ እስከ ጠቅላይ ፍርድ ቤት ያሉት ዳኞች በተከሰስክበት የሀገር ክህደት ጥፋተኛ ነህ አሉት። ከማንም ሳይገናኝ ለ18 ዓመታት እንዲታሰር ፈረዱበት። በተለያዩ ጊዜያት ይግባይ ቢልም የሚሰማው አላገኝም። አስተሳሰሩ እንደ እሱ ዐይነት ጽኑ ሰው ካልሆነ በቀር ሌላ ይችለዋል የሚባል አልነበረም። ከአንድ ሰዓት በስተቀር የተፈጥሮ ብርሃን ሳያይ በአንድ ክፍል የኤሌክትሪክ መብራት ሌትም ቀንም እየበራበት ታሰረ። 14 ዓመታት በዚሁ ዐይነት አሳለፈ። የበለጠ የእስራኤልን የእስር ቤት ኃላፊዎችና ከሳሾቹን የሚያናድዳቸው የሚያነበው በሂብሩ ቋንቋ የተጻፉትን ሳይሆን በእንግሊዘኛ የተጻፉትን ብቻ መሆኑ፣ የሚከታተለውም የቢቢሲን ፕሮግራም ብቻ መሆኑ ሥራ አልሠራም ማለቱ ምሕረት እንዳያገኝ ምክንያት አደረጉበት። የእስራኤል ዜግነቱ እንዲሰረዝ ለጠቅላይ ፍርድ ቤት ያቀረበውም አቤቱታ ውድቅ ቢሆንም በሹማምንቱ ዘንድ ከንፈር አስነከሰበት። I will not regret what I did. I regret what I lost. I could have been good time for me. በሰራው ስራ ልጸጸትም የምጸጸተው ባጣዋቸው ነገሮች ነው። ጥሩ ጊዜና ጥሩ ኑሮ ሊኖረኝ ይችል ነበር። ማግባትና የመሳሰሉ ደስታዎችን ማግኘት ይችል ነበር። ግን በኒውክለር ማዕከሉ ስገባ የህይወት ያቅጣጫ ወደ እስር ቤት ሆነ።
ባኑኑ የሚታሰርበትን ቅጣት 18 ዓመት ሙሉ ታስሮ ጨረሰ። ከስራቱ ተፈታ። ግን የጠቅላይ ፍርድ ቤቱ ገደብ ጣለበት። ከእስራኤል ለቆ የትም ሀገር እንዳይሄድ፣ ሽንቤት ካልፈቀደ ከማንኛውም የውጭ ሀገር ሰው ጋር እንዳይገናኝ፣ ከአውሮፕላን ማረፊያ ወይም ከሌላ ሀገር ድንበር በ500 ሜትር እንዳይቀርብ፣ ስልኩና ኢንተርኔቱ እንዲፈተሹ ግዴታ ተጣለበት። እነዚህ ግዴታዎች ለመንቀሳቀስ ከባድ ነበሩ። ስለዚህ ግዴታዎቹን ተላልፈሃል እየተባለ በተለያየ ጊዜ ሲታሰርና ሲፈታ ቆይቷል። እርሱ ግን ገደብ አለብኝ ብሎ አይጨነቅም። የሚመጣበትን መከራ ለመቀበል ዝግጁ ስለሆነ ጋዜጠኞች ከጠየቁት ያነጋግራቸዋል። ከሚኖርበት ኢየሩሳሌም ሃይማኖታዊ ሥርዓት ለመፈጸም ወደ ቤተልሔም ሲሄድ አስረውታል። ባኑኑ ከ18 ዓመቱ የሥርዓት ጊዜ በኋላ ያሉት 20 ዓመታቶችም ተጨማሪ ሥርዓቶችን ሲያስተናግድ ቆየ። አንዳንድ ጊዜ ራሴን ለአደጋ ማጋለጤ ይታወቀኛል። ምክንያቱም ቀድሞውኑ የተጣለብኝ ገደብ ስህተት ነው፣ ትክክለኛ ያልሆነ ለመተግበርም አስቸጋሪ የሆነ ውሳኔ ነው። ዳኛው የወሰነብኝ እንደ ገዳይ ነው። እኔ ግን ገዳይ አይደለሁም። በኖርዌይ ዩኒቨርሲቲ መምህር የሆነችው ፍቅረኛው ብታመለክትም ኖርዌይ እንደሚቀበለውም ቢያስታውቅም የእስራኤል ዜግነቴን አልፈልገውምና ይሰረዝልኝ እያለ ቢወተውትም እምቢ ተብሎ የብቸኝነቱ ኑሮውን ይገፋል። ሞርዶካይ ባኑኑ አሁን 70 ዓመት ሆኖታል። ከዚህ ዕድሜው 18 ዓመት በእስር ቤት፣ ቀሪውን በቁም እስር እየገፋ ነው። አሁንም የተጣለበት ገደብ ሳይነሳለት በኢየሩሳሌም ይኖራል። ሚስት አላገባም፣ ልጅም የለውም። በብቸኝነት ይኖራል። የአገሩ መንግሥትና አንዳንዶች የአገሩ ሰዎች ጭምር ከዳተኛ ነው፣ እስራኤል ባይሆን ኖሮ መገደል ነበረበት ይላሉ። እርሱና ደጋፊዎቹ ግን እውነት ስለ ተነገረ ይህን ሁሉ ቅጣት መቀበል ያስፈልጋሉ ይላሉ። ኒውክለር ቦምብ የሠራችው እስራኤል ትቀጣለች እንጂ እውነቱን የተናገረው መቀጣቱ ፍትሕ መኖሩን አያሳይም እያሉ ይከራከራሉ። እርሱ ግን አሁንም ጥያቄው አንድ ነው፣ ከእስራኤል አገር አስወጡኝ ነው የሚለው። All what I want is to be free and to feel freedom. የምፈልገው ነፃ መሆን ብቻ ነው። ነፃነቴን ለማግኘት ከእስራኤል መለቀቅ አለብኝ። ነፃነት ማለት ይህችን አገር ለቆ ወደ ውጭ አገር መሄድ ነው። ከእስራኤል የምፈልገው ከዚህ አገር ወደ ሌላ አገር እንድሄድ እንዲፈቀድልኝ ነው። ከእስራኤል ምድር ልለቀቅ። አብራችሁን ስለቆያችሁ እናመሰግናለን።